ሂጅራት ዩብ ሂጅራት ዩብ የተለያዩ ዳዋችን ሲራዎችን የሰሃቦችን ታሪክ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራት ዩብን ሰብስክራይብ ላይክና ሼር በማድረግ አጅሩን ይቋደሱ። الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد فيا أخوتي وأحبتي في الله السلام عليكم ورحمة الله وبركاته إن شاء الله زاري راسيننا أن أنتنم لما استعوسم مكرو ذكر الله الله سبحانه وتعالى ما استعوسن بتملكتنا አላህ ማንኛውንም ነገር ከማስተዋወስ በበለጠ አላህን ማስተዋወስ ታዘናል በቁርአኑ። እዚህ ዱንያ የመጣ ነው ለዓላማ ነው። ያቺ ዓላማ አንድና አንድ ነች። አላህ በቁርአኑ ገልጾልናል وما خلقت الجن والانس الا ليعبدون ጋኔኖችንም የሰው ልጆችንም ለሌላ ነገር አልፈጠርኳቸው እኔን ሊገዙኝ ቢሆን እንጂ ይሄ ነው ዋናው ዓላማ። ይሄን ዓላማ መርሳት የለብንም። አላህን የምንገዛው ታዳ ስናስተውሰው ነው። ከረሳ ነው አንገዛው። እነዛ ጀሃነም የሚገቡት ሰዎች ትልቁ ጥፋታቸው መዘንጋታቸው ነው። نسوا الله فنسيهم الله سبحانه وتعالى زنقوا الله سبحانه وتعالى تواجهوا تعالى اللهم بالوبت بزنقونتاتشو تواجهوا يا لمن عدرساتشو لجهنم عبقاتشو يمزنقات وطيت جهنمنو يمستاوس وطيت دمو جنتنو سلزي سووش يفلوتناتشو يزنقونا ያስተውሱ የዘነጉና ያስተውሱ ናቸው። የዘነጉቱ ካላስተውሱና ካልተመለሱ ምን ይሆናሉ? ጀሃነም ይገባሉ ማለት ነው። ያስተውሱቱ ደግሞ ሁሉ ጊዜ ዓላማቸው ላይ ቀጥ ብሎ ይቀጥላሉ። ወዘክር فإن الذكرى تنفع المؤمنين على الله سبحانه وتعالى አስተውስ ማስተዋስ ምእመናንን ተጠቅማለችና ማስተዋስ ምእመናንን ስለምትጠቅም ሁሉ ጊዜ እንድናስተዋስ እርስ በርስ እንድንተዋወስ በሙስሊሞች መሐከል የሚደረግ ዳዕዋ ተዝኪር ነው የሚባለው። ወዘክር فإن الذكرى تنفع المؤمنين سلال الله سبحانه وتعالى አስተዋስ ማስተዋስ ምእመናንን ተጠቅማለች ብሎ ማለት በዲናችን ጉዳይ መተዋወስ አኺራችንን ወደ አኺራ በመናደርገው ጉዞ ላይ እንዳንዘነጋ አንዱ ሌላውን ማስተዋወስ ማለት ነው። እንዳትረሳ ልጆች አሉ፣ እንዳትረሳ ቤተሰብ አለ ተብሎ ሰውየውን እንዲነቃ እንደሚደረገው ሁሉ እንዳትረሳ ዱንያ ላይ የመጣህለት ዓላማ አለ፣ እንዳትረሳ አላህን ሁሉ ጊዜ። ይሄ እስላማዊ አስተምሮት ነው። ለከሌላ ኢባዳ በተለየ ሁኔታ ዚክርን አብዙ ብሏል አላህ Subhanahu Wa Ta'ala يا ايها الذين امنوا اذكروا الله ذكرا كثيرا እናንተ ያመናችሁ ሰዎች አላህን Subhanahu Wa Ta'ala አብዝታችሁ አስታውሱት። وسبحوه بكره واصيلا بتواتم بقطر الله سبحانه وتعالى اطروت سبحان الله سبحان الله سبحان الله فمالت ايه الله سبحانه وتعالى تزهس نو كليلوج عباداوج بتليه هنيتا ذكر ሁሉም ቦታ በማንኛውም ጊዜ የሚደረግ መሆኑ ነው።
ሰላት የማይሰገድባቸው ወቅቶች አሉ ክልክል ይሆኑ ጾም የማይጾምባቸው ወቅቶች አሉ حج በአመት አንድ ጊዜ ነው የሚደረገው ኢባዳዎች ቦታ ጊዜ ይፈልጋሉ ዚክር የሚባለው ኢባዳ ሲቀር በማንኛውም ቦታ በማንኛውም ጊዜ በማንኛውም ሁኔታ ደግሞ ሁኔታ الذين يذكرون الله قياما النزاع قوموا اللهن يمياستاوسو وقعودا قچ بلو اللهن يمياستاوسو وعلى جنوبهم تجيتو تغادمو اللهن يستاوسالو يهونيتاوچ يسويو هونيتا قومو قچ بلو هيدو سيغادم كل غزي اللهن ماستاوس ذكرن ወዱኡ የማይፈልግ ቀድሞ ሁኔታ የለው ይሄ ኢባዳ ነው ዚክር የሚባለው ነብዩ አለይሂ ሰላቱ ሰላም የዚክርን አላህን የማስተዋወስን ደረጃ ሲገልጹልን አላ اخبركم አሉ ነብዩ አለይሂ ሰላቱ ሰላም الا انبئكم بخير اعمالكم انداو كسراچو وسط يتشالو بوزو سراوچ አሉ ሰላት አለ ጾም አለ حج አለ ዘካ አለ ሰደቃ አለ امر بالمعروف نهي عن المنكر አለ የዒባዳ አይነቶች ብዙ ናቸው ከዒባዳ አይነቶች ከመሰሩ ስራ خيرን يتشالون الا انبئكم بخير اعمالكم ከስራዎቻችሁ خیر የሆነው የተሻለውን ልንገራችሁን واذكاها عند ملككم ጌታችሁ ዘንዳ ደግሞ እጅግ ጥርት ያለችዋን ስራ ልንገራችሁን وارفعها في درجاتكم የናንተን ደረጃ ደግሞ ከፍ መታረጉን ስራችሁን ልንገራችሁን وخير لكم من انفاق الذهب والفضه ورق بر كمسطت يبلطه من دا يمياسغنيون دمو لنغر لنغراچو وخير لكم من ان تلقوا عدوكم فتضربوا اعناقهم ويضربوا اعناقكم كطلاتوچاچو غار تگناينتاچو انغتاچون كمقنطس ወይም እነሱ አንገታቸውን ከመቀንጠስ የተሻለው ልንገራችሁ قالوا بلا يا رسول الله ንገሩን እንጂ ይሄ አይደለ እንደሚፈልገው ንገሩን قال ذكر الله عز وجل الله سبحانه وتعالى ما استهوسنه ايه قلال تكبر الله زندا نصوح يهونج يتشالج سرا اندز يوم درجاتنا الكف متارك برنا ورق انك مستط با الله من قال الله هيدا تفعل مه وي موته وي قال له كم متاقن يو أجر بلا يم ياسقن ينو هي ذكر الله الله ما استعوز لمن وانو علامة الله ما استعوز نو اني ازي متانبت የዘነጋ ነው ሌላ ቦታ የሚሄደው ዱንያ ላይ እስካለህ ድረስ መዘንጋት የለብህም ዱንያ የሚያዘናጉ በጣም ብዙ ነገሮች አሉ የሚያዘናጉ ከዛ ከዓላማ እንድትወጣ የሚያደርጉ እንድትረሳ የሚያረጉ እጅግ በጣም ብዙ የራሳችን ነፍስ አለች ሸይጣን አለ ልጆቻችን አሉ ሀብት አለ ሚስት አለች ወዳጅ ዘመድ አለ ጎረቤት አለ ማህበረሰብ አለ ይሄውላ አንተን የሚያዘናጋ ነው የዱንያ ብልጭልጭነት ኢላ በርሂም አላህ የዱንያን ምንነት አላህ ያሳወቀው
ልኳን አላህ ያሳወቀው ሰው ሲቀር ማለት ነው። አለበለዚያ በዚሁ ተዘፍቀን እንረሳለን አኺራችንን። ከጋፊሎችን ሆናለን፣ ከዘነጉትን ሆናለን። እነዛ ደግሞ አላህ አይወዳቸው። ኢንላህ ላ ይሁቡል ጋፊሊን። እንደውም አላህን የማያስታውስ ሰው እንደ ሙት ነው የሚቆጠረው፣ እንደ ሙት። ነብዩ አለይሂ ሰላቱ ወሰላም በዘገቡልን ሐዲስ ምን አሉ? مثل الذي يذكر الله والذي لا يذكره والذي لا يذكره الله سبحانه وتعالى مثل الحي والميت. الله ان يستعوذ سونا الله ان ما يستعوذ سو مثاليو هيو هيا اندهونا سونا موت اندهونا سو نو ليونتاچون يو ያው የሆነ ሰው ህይወት ያለው የሚንቀሳቀስ የሚናገር እና ሙት የማይናገር የማይጋገር ይሄ ነው አላህን የሚያስታውስና የማያስታውሰው ልዩነት ወይም ምሳሌ። ኢባዳ ትልቅ ኢባዳ ነው ይሄ ዝክር የሚባለው ደሞ ቀላልም نو الله لا قلاللت معناته الله لا قرالت قلالم لذي با الله متاغز አለብን اللهን እንድናስታውስ በሱ متاغز አለብን ነብዩ عليه الصلاه والسلام معاذ ابن جبل رضي الله تعالى عنه እንደው ትከሻውን እንዲያዝ አረጉትና يا غلام اني احبك انت لجي هوي انيكو ودهالو قالو تنبيو عليه الصلاه والسلام ما انه هين قالو يا الله ملكتنيا لا معاذ ابن جبل رضي الله تعالى عنه هي بتاعت لك درجه نو نبيو عليه الصلاه والسلام لا الله بلو نو سوتين يميودوت سيطلوم لا الله بلو نو ميطلوت ليلى የሚያስገቡት ነገር የለም። በዘራ አይደለም የሚወዱት፣ ለሀብታም ስለሆነ አይደለም የሚወዱት፣ ወይ ደግሞ ሌላ ዱንያ ይጠቃሙት ለማግኘት አይደለም የሚወዱት። ነብዩ አለይሂ ሰላቱ ሰላም ያንን ሰው በዲን ላይ ጠንካራ መሆኑን ሲያዩ ይወዳሉ። ስለዚህ ምስክርነት ነው የነብዩ አለይሂ ሰላቱ ሰላም የዚህን ሰሃቢ መውደድ። አላህ ሱብሃነሁ ወተዓላ ይሄን ሰሃቢ እንደወደደው ምልክት ነው። اني احبك قالت تادا اودعهالو እንደዚሁም ነብዩ አለይሂ ሰላቱ ሰላም አንደን ሰው ሊላህ ብላችሁ የወደዳችሁት እንደሆነ በወዳችሁ ቋጥራችሁ እንዳትቀመጡ ንገሩት፣ እወደሃለሁ ብላችሁ ንገሩት። ምክንያቱም በዲን ላይ መዋደድ አጅር የሚያስገኝ ተክባር ነው። ምንዳ የሚያስገኝ በዲን ላይ መዋደድ። ስለዚህ እወደሃለሁ ብለህ ስትነግረው እሱም መልሶ ይወደሃል። በልቡ ላይ አላህ ውዴታውን ያሳርፍልሃል ያሳርፍለታል። የበዛ ቀልቦች ይተሳሰራሉ። ታሊፍ አልቁሉብ ባለፈው ሳምንት ያየነው አርእስት በመዋደድ ልቦች ምን ይሆናሉ? ይተሳሰራሉ። እስልምና የሚፈልገው ይሄ ነው፣ የልባችን መተሳሰር እንጂ በአካል አያስተሳስረንም። በሐሳብ መተሳሰር የለም። ልቦች ነው እንዲተሳሰሩ የፈለገው አላህ Subhanahu Wa Ta'ala وألف بين قلوبكم። ስለዚህ ንገሩት ነው ያሉት ነብዩ አለይሂ ሰላሁ ሰላም። አንድ ሰው ለአላህ ብዬ ወደሃለሁ ብሎ ያለ እንግዲህ ምን ትለዋለህ? أحبك الله الذي أحببتني فيه። ለሱ ብለ የወደድከኝ ጌታ አላህ ይውደደ ብሎ ማለት ነው። ውዴታውን ከገለጹለት በኋላ فلا تدعن دبر كل صلاه ان تقول ከእያንዳንዱ ሰላት በኋላ ማለትን እንዳትረሳ። ምን? اللهم اعني على ذكرك ከذكرን ነው ጀምሩት። ጌታዬ ሆይ አግዘኝ
በምን ላይ? አላ ዚክሪካ አንተን በማስታወስ ላይ። ወሹክሪካ አንተን በማመስገን። ወሁስን ዒባደቲካ አንተን ደግሞ በተሻለ ሁኔታ እንድገዛ አግዘኝ ጌታዬ። አላህ እገዛውን ካልጠየቅን በስተቀር በራሳችን የወደቀን ብርጭቆ ከፍ ማድረግ አንችልም። ለዚህ ነው በቁርአን ሱረቱል ፋቲሃ ላይ በእያንዳንዱ ረካዓ የምናነበንባት ሱራ ኢያከ ነዕቡዱ ወኢያከ ነስተዒን አንተን ነው የምንገዛው አንተን ነው እገዛ የምንጠይቀው في امور الدنيا والدين በዱንያም በዲንም ጉዳያችን ላይ እገዛ ካንተ እንፈልጋለን ስለዚህ ذكر لمادرك بالله متاغز بالله متاغز كل ጊዜ الله ذكرን እንዲያቀልልን اللهን እንድናስታውሰው እንዲያቀልልን ለለምነው ይገባል ለነማጸነው ይገባል በዛም ላይ ደግሞ ጥረት ካደረግን አላህ Subhanahu Wa Ta'ala የዚክርን በር ይከፍትልናል የዚክርን በር ይከፍትልናል አንዴ የዚክር በር ተከፈተልህ ማለት ትሬጀር አገኘህ ማለት ነው ድልብ አገኘህ ማለት ነው ምክንያቱም ቀላል አይደለም ከዛ የሚገኘው ትሩፋት ከዚክር የሚገኝ ትሩፋት እጅግ በጣም ብዙ ነው والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما والذاكرين الله كثيرا والذاكرات انزا كوندوج انزيهم كسيتوج ابزتو اللهن يمياستاوسو أعد الله لهم مغفرة ለነሱ አላህ አዘጋጅቶላቸዋል ምን ምህረት መንግስታቶች የታሰረውን ሰው እየቆዩ በአል እየተበቁ ምህረት ተደርጎለታል ይላሉ ትን ይላሉ መንግስት ምህረት አደረገልህ አላደረገልህ ወይ ሞት ይፈታሃል ወይ ደሞ ውሳኔ ይፈታሃል አላህ ምህረት ካላደረገልህ ግን የሚፈታህ የለም የሚፈታህ የለም ዘላለም ነው የጀሃነም ቅጣት ዘውታሪ ነው ከባድ ነው በዚክር ግን አዐደላሁ ለሁም መግፊራ አላህ ምህረትን አዘጋጅቶላቸዋል ይምራቸዋል ማለት ነው ሌላው ሰርፕራይዝ ደግሞ ወአጅራን አዚማ ትልቅ የሆነን ደግሞ ምንዳ ትልቅ አለ عظيم الله ትልቅ ነው ያለው ነገር በርግት ትልቅ ነው እኔ ትልቅ ነው ያልኩት ምናልባት ከማውቀው ነገር ነው ትልቅ ነው ዝሆን ላለው ያየው ትልቁ ነገር እሱ ሊሆን ይችላል الله ትልቅ ነው ካለ አንድ ነገር በጣም ትልቅ ነው አላህ ትንሽ ነው ካለ ያ ነገር ትንሽ ነው ምንም ግጽፎ ቢታይም እኛ ዘንዳ ያ ነገር ትንሽ ነው ካለን አላህ ትንሽ ነው በርግጥ እኛ ዘንዳ ግጽፎ ቢታይም አላህ ዘንዳ ትልቅ ነው የተባለ ነገር ግን አላህ ዘንዳ ትልቅ ነው ሰዎች ዘንዳ ምናልባት ትንሽ መስሎ ሊታይ ይችላል አላህ ትልቅ ነው ያለው ነገር ትልቅ በጣም ትልቅ ነው ትልቅ አጅር ታዳ አዘጋጅቼላቸዋለሁ አለ አላህ Subhanahu Wa Ta'ala የዚክር አይነቶች ብዙ ናቸው ስንዘክር አላህ Subhanahu Wa Ta'ala ሲጀምር በውስጥ ነው አላህን እናስታውሰው ውስጣችን የዝብሉ በመላስ ማለት ብቻ አይደለም በውስጥ አላህን ማስታወስ ከዛ ያ በውስጥ ያለውን ነገር በመላስ መናገር ነው ዚክር ስለዚህ በውስጥና በመላስ የተገናኘው ዚክር ከፍተኛው የዚክር አይነት ነው
ነቢዩ ዓለይሂ ሰላቱ ሰላም በዘገቡልን ሐዲስ አላህ ሱብሓነሁ ወተዓላ በሐዲስ አልቁድሲ ምን አለ? إذا ذكرني عبدي في نفسه ذكرته في نفسي باراي بوستو لاستاوسني دون التناغرمكو انين بوست يستاوسو الله اللهن بوست ما استاوس الله زندا متاوس الله متاوس يهي دمو قلال نغير ادله فاذكروني اذكركم استوصوني على الله سبحانه وتعالى اني استوصاتكم الله ايزنغانم معناتنا انا كل غزي الله انم نستوصك هنا يچغرن غزي يا الله يالنا غزي الله يستوصنا بكراتم كل غزي الله ان كراساتين اقربنا كلهم سو غير الله قربنا ونحن اقرب اليه من حبل الوريد كدم بامباو يبلطه قربنا على الله لسولج نجركن انيانن الله سبحانه وتعالى يراقنو كيهوتاچن الله ناراقنو بهولم نجر راساچن ناراغالن راساچن نامطالن راساچن يالن الله ناراق يونا حاجه انكون كالن يا الله يا الله كمالت استي سوف يقول لي بزي قداي لا ينلالن مجرشا لا انداو سياقتن نو يا الله منل يا مالت من يامطال نزين نزين اني اچلاچو الله اني الچالكوتن الله مننم نغر انچلمنيا مننم قدم اندالكوت يودقن نغر مانسات انچلم الله قال اجزن بستقر በሁሉም ነገር ላይ ኢያከ ነዕቡዱ ወኢያከ ነስተዒን አንተን ነው የምንገዛው አንተን ነው እገዛ የምንጠይቀው ስለዚህ ሁሉ ጊዜ ፈዝኩሩኒ አዝኩርኩም እኔ አላህን ሳስታውሰው አላህን በልቤ ከፋረጋለሁ አላህ ሱብሃነሁ ወተዓላ አጠራዋለሁ ነገር ግን አላህ እኔን ሲያስታውሰኝ ለችግር ይደርስልኛል ለጠየቅኩት መልስ ይሰጠኛል ማለት ነው ብዙ የዝክር አይነቶችን አስተምረውናል ነብዩ አለይሂ ሰላሁ ሰላም በእጅግ በጣም ታዲያ ከነዛ ውስጥ ነብዩ አለይሂ ሰላሁ ሰላም ካስተማሩን የዝክር አይነቶች احب الكلام الى الله اربع الله زندا يميوددو قالاتوچ አራት ናቸው يميوددو አንደኛው سبحان الله ማለት ነው سبحان الله ብዙ ጊዜ ሰዎች الله سبحانه وتعالى الله سبحانه وتعالى እያለ ሲናገር ተሰማላችሁ ምን ማለት ነው سبحان الله سبحان الله بلو مالت الله كمان مغدلت يترانو مالتنو غدلت تبلو بسو زندا يال يتران ليج لني منور غدلت هيدلم لني ليج منور مني ليج كاغنيو مغدل هيدلم يچماري نو لا الله ليج منور كن غدلتنا لذي الله ليج الله سيبال سبحان الله نو منلو الله يترى نو كناتم اسفلغوما چاي يونه جيتا نو كمانم يتبقاقا جيتا نو يتبقاقا جيتا ليج الله قالك سبحان الله كمنم منم يميفلغ ايدلم كلهم كن اسو نو يميفلغ نو كلهم فطرت ጉዑዙ ህይወት ያለው አላህን ፈላጊ ነው እሱ ግን ከሁሉ ምንንም ነገር የሚፈልግ አይደለም
ሱብሓነላህ ደግሞ ኢባዳዋ እቺ ተስቢህ ሁሉን ፍጥረት የሚያደርጋት ኢባዳ ነች። ሁሉም ሰላት ምናልባት ሰው ብቻ ሊሰግድ ይችላል፣ መላእክቶች ሊሰግዱ ይችላሉ፣ ጂኖች ሊሰግዱ ይችላሉ። ተስቢህ የተባለችው ግን ሁሉም ፍጥረት ነው አላህን የሚያጠሩት። ወኢም ሚን ሸይኢን ኢላ ዩሰቢሑ ቢሐምዲሂ ወላኪን ላ ተፍቀሁነ ተስቢሐሁም። ማንም ነገር የለም አላህን እያመሰገነ የሚያወድስ ቢሆን እንጂ የሚያጠራ ቢሆን እንጂ። ነገር ግን እነሱ እንዴት አድርጎ ተስቢህ እንደሚያደርጉ አታውቁም፣ አናውቅም። እንኳን ዑዙ አካልና ሌላው አካል የሚያደርገውን ተስቢህ ልንረዳ ይቅርና ሰዎች ሆነን እንኳን የሌሎቹን ቋንቋ አናውቅም። አጠገቤ አንድ ቻይና ቢቆምና ሺ ቢያወራ አላውቅም ምን እያለ እንደሆነ። ሰው ለሰው እንኳን የማይረዳዳበት ቋንቋዎች አሏቸው። ተስቢህ ሁሉም ፍጥረት ነው። ድንጋዩ፣ ዛፉ፣ ውሃው፣ አፈሩ፣ ሰማዩ፣ ምድሩ፣ ከዋክብቱ፣ ሁሉም ወኢን ሚን ሸይኢን ኢላ ዩሰቢሕ። ይሄ ተስቢህን ለየት ያደርገዋል። ሁለተኛ ተስቢህ ዘመን ተሻጋሪ ነው። ሰላትም እዚሁ ትቀራለች። ከሞትን በኋላ ቂያማ ቀን ሰላት የለም፣ በቃ ጨርሰሃል። ሐጅም እዚሁ ነው የሚቀረው፣ ጾምም እዚሁ ነው የሚቀረው። ቂያማ ቀን ከአንተ ጋር ዘውታሪ የሚሆነው ተስቢህ። ዩልሐሙነ ተስቢህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀነት ሰዎች ሱብሓነላህ ማለትን ይሰጣሉ፣ ልክ መተንፈስን እንደተሰጠኸው። ስትተነፍስ ድካም ይሰማሃል እንዴ? እንደ መተንፈሳችን ድካም ቢሰማን ኖሮ አበቃልን ማለት ነው። መተንፈስ ድካም ሳይሆን ድካም ማውጫ ነው። እንደውም ፈረንጆች የሆነ ነገር እንትን ስትል ቴክ ዲፕ ብሪት ይለዋል። እስቲ ከውስጥህ እንትን ብለህ አውጣው ይለዋል። መተንፈስ ድካምህን ማውጫ ነው። እንደውም ተኝተህም ትተነፍሳለህ፣ ቆመህም ትተነፍሳለህ። እንደ ስራ የማትቆጥረው ተግባር ቢኖር መተንፈስ ነው አንደኛው። አኺራ ላይ ሱብሓነላህ ማለትን እንደዛ ነው የሚሰጡት። ሱብሓነላህ አላህ ዘንዳ ከሚወደዱት አራት ከሊማዎች ንግግሮች ውስጥ አንዷ ሱብሓነላህ ነች። ስለዚህ ሱብሓነላህ በምንልበት ጊዜ ልናጠራ ይገባል አላህን ያንን። ሁለተኛ ሱብሓነላህ በምንልበት ጊዜ ከሌሎች ፍጥረታት ጋር ተደምረናል ማለት ነው። በዚህ ኢባዳ ተመሳሳይ ሆነናል ማለት ነው። እኛ ባንል እኮ ቆዳችን ተስቢህ ያደርጋል፣ ኩላሊታችን ተስቢህ ታደርጋለች። ኤቭሪቲንግ ወይ ሚን ሸይ እኛን ግን እንደ ሰው ልጅ በፍላጎት አድርገን ነው የተባልከው። ወልሐምዱሊላህ። ሌላኛው አላህ ዘንዳ ተወዳጅ የሆነው ከሊማ ከአራቱ አልሐምዱሊላህ፣ አላህን ማመስገን ነው። አላህ የሚመሰገን ነው። በቁርአን አራት ሱራዎች አሉ አልሐምዱሊላህ ብሎ አላህ የጀመረበት ምስጋና ሲያስተምረን። ምስጋና የሚገባው ጌታ ነው፣ ምስጋና የሚገባው ጌታ ነው።
በሁሉም አላህ አንድ ለመሆኑ ምክንያት ምስጋና ይገባዋል። አንድ ባይሆንና ይሄ ጌታችን ሁለት ቢሆኑ የመንፈስ ጭንቀት ነው የሚመጣብን። አንድ ስታስታውሰው የዚህኛውን አግድዬ ይሁን ትላለ፣ ለዚህኛውን ትነዚህ የዚህኛው አግድዬ ይሁን። ወደ አንዱ ያዘነብላል የሰው ልጅ። የዛኔ ደግሞ የመንፈስ ጭንቀት፣ ያኛው ደግሞ ለምንድን ነው የኔን አጎደልክ። አንድ መሆኑ አላህ ያስመሰግነዋል። በባህሪዎቶቹ የሚመሰገን ነው አላህ፣ በስራው የሚመሰገን ነው አላህ ሱብሓነሁ ወተዓላ። አላህ የሚመሰገነው ለእኛ ላደረገልን ጸጋ ብቻ ሳይሆን ለሌሎችም በዋለው ጸጋ ነው የሚመሰገነው። አንዳንድ ሰው ከሚያደርገው ኸይር ስራ በመነሳት ታመሰግነዋል። ምን አድርጌልህ ነው? ኧረ እባክህ ምንም አድርገልኝ አይደለም፣ ስንት ነገር ለስንቱ እንዳደረግተሃል እናመሰግናለን ትለዋለህ። አላህ ከዚህ በላይ ነው። ለእኔ የዋለው ጸጋ አይቆጠርም፣ ለእኔ ብቻ። ለአንተ ለአንቺ የሰጠውን ጸጋ አይቆጠርም። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ፣ የማይቆጠር ጸጋ ነው የሰጠው። ግን የጠየቀን አንድ ነገር ብቻ ነው፣ ሐምድ አልሐምዱሊላህ ብሎ ብቻ ነው። አመስግኑኝ፣ አልሐምዱሊላህ። አላህን ማመስገን ትልቅ ዒባዳ ነው፣ ሹክር ነው። ሹክር ደግሞ ጭማሪ ያመጣል። ማምረርን አይደለም ያስተማረን ዲናችን፣ ማመስገንን ነው ማመስገንን ነው። የገባው ሰው አሪፎች የሚባሉት የገባቸው ማለት ነው። ችግር ሲደርስባቸውም አልሐምዱሊላህ ነው የሚሉት። እኛ ኢማናችን ደካማ የሆኑ ሰዎች ጥሩ ስናገኝ ብቻ ነው አልሐምዱሊላህ የምንለው። አሪፎቹ ግን ችግርም ሲያጋጥማቸው አልሐምዱሊላህ ይላሉ። ምክንያቱም ለኸይር ነው ይላሉ። ያ ነገር ደረጃዬን ሊጨምርልኝ ነው በዚህ ፈተና፣ እንደዚሁም ወንጀሌን ልምረኝ ነው ይላሉ። ኸይር ነው ይላሉ። እንደ ኦፖርቹኒቲ ነው የሚወስዱት። አልሐምዱሊላህ አላ ኩሊ ሓል። ነቢዩ ዓለይሂ ሰላቱ ወሰላም አልሐምዱሊላህ አላ ኩሊ ሓል ነው ያስተማሩ። በማንኛውም ሁኔታ አልሐምዱሊላህ፣ ምክንያቱም አላህ ጥበበኛ የሆነ ጌታ ነው። ለእኔ ጥሩ ነገር ነው እንጂ ክፉን አያስብብኝም። አልሐምዱሊላህ ሁለተኛዋ አላህ ዘንዳ ተወዳጅ የሆነችዋ ከአራቱ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሀ ኢለላህ። ሶስተኛዋ ላኢላሀ ኢለላህ። ይችን ቃል ሁሉ ጊዜ እንላታለን። ነቢዩ ዓለይሂ ሰላቱ ወሰላም ላኢላሀ ኢለላህን ከልቡ አምኖባት ማዕናውን አውቆ ያላት ሰው ደኸለ አልጀና፣ ጀነት እያባላሉ። ወንጀሉ ምንም ይሁን ወንጀል፣ በወንጀሉ ቢቀጣው እንኳን እቺን ካርት ታወጣዋለች። ላኢላሀ ኢለላህ የቂያማ ቀን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ያው ስራችን ዱንያ ላይ እያለን ይጻፋል ይጻፋል፣ ኸይሩም መጥፎም። ቂያማ ቀን አንብቡልኝ የሚባል ነገር የለም። ደብዳቤ መጥቶልኛል እስቲ አንብብልኝ ምን ማለት ነው የሚባል ነገር የለም። ኢቅራ ኪታበከ ከፋ ቢነፍሲከ ልየውመ ዓለይከ ሐሲባ፣ ራስህ በራስህ አንብበው። ከፋ ቢነፍሲከ ልየውመ ዓለይከ ሐሲባ፣ በራስህ ላይ ለመተሳሰብ አንተ ራስህ በቂ ነህ ይባላል። አንዳንድ ሰው አረብኛ ቋንቋ እንልመድ ለምን? አኺራ የጀነት ሰዎች ቋንቋ እሱ ስለሆነ እዚሁ ልልመደው። አላህ የጀነት ነህ ካለ
የዛን ሀገር ቋንቋ ያስተምርሃል። እዚህ ተለማምደህ ና አይደለም ይለ የቂያማ ቀን የሚሰጠህ መጽሐፍ በማንም ቋንቋ ይሁን፣ በኦሮምኛ ይሁን፣ በአረብኛ በምን ቋንቋ ይሁን፣ ቋንቋውን እዚህ መልመድ የለብህም። ከፋ ቢነፍሲካ እራስህ በቂ ነህ። አንባቢ ያስፈልግ፣ አስተርጓሚ ያስፈልግ፣ አንብብ ነው የምትባለው። ወይም ደግሞ ዱንያ ላይ የማያነብም ሊሆን ይችላል እኮ ሰውየው። ኤክስኩዝ እኔ ማንበብ አልተማርኩም። አይቻልም፣ እዛ የለም እንደዚህ አይነት ነገር። ደወሬ ስለዚህ ጉዳይ አትጨነቅ። ታዲያ ኸይርና ክፉ ስራችን ይጻፋል አሉ። ይሄ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም 99 ቮሊዩም ነው የተሰጠው። የስራው ምንድነው? ዶክመንት ነው የተጻፈው 99 ቮሊዩም። አንዱ ቮሊዩም ሆሪዞን አድማስን ነው የሚያክለው። ትልቅ ነው፣ በጣም ብዙ እኮ ነው። በአንድ ቀን እኮ እኛ የሰራ ነው ስራ እስከተጻፈ ቮሊዩም ይወጣዋል እኮ። እኛ ቀላል ነው፣ ሁላም እኮ ነው የምትጻፈው። የተናገርነው ያየነው የሰማነው በልባችን ላይ ያስመጣነው ገሌ እንደዚህ ይጻፋል። በጣም ብዙ ነገር ነው እና 99 ቮሊዩም አንዷ ቮሊዩም አድማስ ታክላለች አሉ። ይሄ ሁላ ውስጥ አንድ ኸይር አልተጻፈለትም አሉ። አንድ ጥሩ ነገር የለው። ቢያገላብጥ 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 መጥፎ ስራ ብቻ 99። ታዲያ አላህ ይህንን ሰው ምን ይለዋል? ትክዳለህ ወይ እዚህ ውስጥ የተጻፈውን? ፍትሃዊ የሆነ ጌታ ነው አላህ። እረ ጌታዬ፣ ምኑንም አልክድም፣ ሁሉንም አስታውሰዋለሁ። ማውቀው ነው። ታስታውሳለህ ደግሞ የዛን ቀን ሁሉንም ነገር። መላኢኮቼ፣ ጸሐፊው፣ አንተ ላይ ያደረግኳቸው የበደሉህ ነገር አለ ወይ? የጨመሩብህ? አልበደሉኝም፣ አልጨመሩብኝም። እሺ ኸይር ስራ አለኝ የምትለው አለህ ወይ? የለኝም፣ የለኝም ኸይር ስራ ጌታ የለም። እንግዲያውስ እኛ ዘንድ አንድ ኸይር አለህ አለው አላህ ይለዋል። በካርድ ላይ የተጻፈች ላኢላሀ ኢለላህ የምትለዋል እቺ አለችህ እኛ ዘንዳ። ማለት ምን ማለት ነው? እቺን ብሏል ይሄ ሰውዬ ከልቡ። አሁን ያስታውሳል፣ ማለቱን ያውቃል። ታዲያ ምንድን ነው ግን የሚለው? ላኢላሀ ኢለላህ ከዚህ ሁላ መጽሐፍ ጋር ምን ይጠቅማል? አይ በእኛ ዘንዳ ሁሉም ነገር ይመዘናል ይለዋል አላህ። ይመዘናል፣ ያለህ ነገር ይቀመጥልሃል በኸይር ሚዛን ላይ፣ ክፉም በኸይር በሸር ላይ ይቀመጥልሃል። እና ይሄ በአንድ ሚዛን ላይ ይቀመጣል አሉ። 99 ቮሉ እችኛዋ ካርድ ወስዳ ሌላኛው ሚዛን ላይ ባላንስ ለማድረግ በዛ ላይኛው ስትቀመጥ ይበትነዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከክብደቱ የተነሳ የሸሃዳዋ ይህንን 99 ቮሊዩም የተጻፈውን ወንጀል ብድግ አድርጎ ይበትነዋል። ላኢላሀ ኢለላህ አንድ ጊዜ አላህ ዘንዳ ተወዳጅ ከሆኑ ቃላቶች ውስጥ ወደ እስልምና መግቢያዋ እቺ ነች። የጀነት በር ቁልፍ እቺ ነች። ላኢላሀ ኢለላህ ጀሃነም እንኳን ከገባ ከጀሃነም መውጫ እቺ ነች። ላኢላሀ ኢለላህ ስለዚህ ማዕናዋን ማወቅ አስፈላጊ ነው። ላኢላሀ በሐቅ
የሚገዙት አምላክ የለም ማለት ነው። በውሸት የሚገዙአቸው አሉ። ህንድ ውስጥ ብቻ በስንት ሚሊዮኖች የሚቀጠሩ አማልክቶች አሉ። ሀገራችን ላይ እንደዚሁ፣ እዚህ ሀገር እዚሁ። ከዛም አልፎ ተርፎ ላይሰንስ ያልወጣላቸው አማልክቶች ደግሞ አሉ። ሰዎች የሚያመልክቸው አማልክት አይደሉም ብሎ ያስባል፣ ግን ያመልካል። እያንዳንዳችን ፍላጎትን መከተል፣ ለምሳሌ ይሄ ፍላጎቱን አምላክ አድርጓል፣ ጣዖት አድርጎ ባያስቀምጥም ፍላጎትህን ከተከተልክ አምላክህ ነው ማለት ነው። ፍላጎትህ ነው የሚያዝህ። ፍላጎትህ አድርግ ሲልህ ታደርጋለህ፣ ፍላጎትህ ተው ሲልህ ትተዋለህ። ይሄ ፍላጎቱን አምላክ አድርጓል። አፈመን ኢተኸዘ ኢላሁ ሀዋ አፈአንተ ቱንቂዙ መን ፊናር ይላቸዋል አላህ ሱብሓነሁ ወተዓላ። ያ ፍላጎቱን አምላክ አድርጎ የያዘውን ሰው አንተ ታዲያ የእሳትን ሰው ታድናለህን? ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ስለዚህ ላይሰንስ ያልወጣላቸው አማልክቶችም አሉ። ፍላጎት ትንስም ትብዛ በእኛ ውስጥ ጥቃቅን አማልክቶች አሉ። ይሄ በፍላጎት ዙሪያ አላህ አንድ ነገር ይላል፣ እኛ ፍላጎታችን ሌላ ነው። ያሸን የሚያሸንፈው ፍላጎታችን ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዓን ሊማ ጅእቱ ቢሂ። አንዳችሁም አላመናችሁም ፍላጎታችሁ እኔ ላመጣሁት ጉዳይ ተገዢ እስካልሆነ ድረስ። ስለዚህ ፍላጎታችን መጫን፣ ነቢዩ ዓለይሂ ሰላቱ ወሰላም ያመጡትን ነገር ቅድሚያ መስጠት፣ ይሄ ኢማን ነው። ላኢላሃ ኢለላህ ይሄ ነው። ከአንድ አላህ በስተቀር በሐቅ የሚገዙት አምላክ የለም ስንል ልንገዛ የሚገባ ሌላ አምላክ የለም፣ እሱም ብቻ ነው ማለት ምን ማለት? ትዕዛዙን እናስቀድማለን፣ የእኛም ፍላጎት ወደኋላ እናስቀምጣለን ማለት ነው። ቃል ኪዳን ነው። ላኢላሃ ኢለላህ ከአንድ አላህ በስተቀር ሁሉንም ነገር ረግጠህ የእሱን ፍላጎት ታስቀድማለህ፣ የእሱን ውዴታ ታስቀድማለህ። ላኢላሃ ኢለላህ አላሁ አክበር አላሁ አክበር። እንደዚሁም አራተኛዋ አሉ ነቢዩ ዓለይሂ ሰላቱ ወሰላም አላሁ አክበር ብሎ ማለት ነው። አላሁ አክበር አላህ ትልቅ ነው። ሰላት ውስጥ ስንገባ አላሁ አክበር እንላለን። ምን ማለት ነው አላሁ አክበር? አላህ እኮ ትልቅ ነው ማለት ነው። ግን እኛ ራሳችንን እንጻረራለን፣ ኮንትራዲክት እናደርጋለን። አላሁ አክበር ብለን ሰላታችን ውስጥ ወደ ሰላት ስንገባ አላህ ትልቅ ነው ብለን ገብተን፣ ትልቁ በሆዳችን ውስጥ ያለው ዱንያ ነው። ስለ ሱቅ ነው የምናስበው፣ ስለ ልጆች ነው የምናስበው፣ ስለ ገንዘብ መሰብሰብ ነው፣ ስለ ጤና ነው የምናስበው። ሰላቱ ስንስ እንደሰገድን አናስታውሰውም፣ ግን ስንገባ አላሁ አክበር ብለናል። አላሁ አክበር ብለህ ከገባህ ሰላት ውስጥ አላህ ትልቅ ነው፣ ከዛ መልስ ያለ ነገር ሁላ ትንሽ ነው። የትልቁን ጌታ ጉዳይን አስቀድማለሁ ማለት ነው። በአፋችን አላህ ትልቅ ነው ብለን ገብተን ሰላታችን ውስጥ ግን ያለው ሀሳቡ፣ ጭንቀቱ፣ ምኑ ሌላ ነው። አላህ ሱብሓነሁ ወተዓላ አላሁ አክበር ብለን ስንል ትልቅነቱን በልባችን ስናመጣ እሱን አስበን የሰገድናት ሰላት አላህ ትልቅ ያደርጋታል፣ ዋጋ ይሰጣታል፣ ክብደት ይሰጣታል። ሸይጣን ሰላታችንን ሙሉ ለሙሉ እንኳን ባያበላሽብን ካልቻለ ከቻለ ያንን ነው የሚያደርገው፣ ካልቻለ ግን ይሰርቃል፣ ወስዋስ እያመጣ ይህችን አታስታውስም ወይ እንደዚህ ያጠረ የረሳኸውን ነገር እንኳን ለማስታወስ እኮ ሰላት ግባ ነው የሚባለው። ያስታውሳል። ኢብሊስ እዛ ቦታ እኮ ነው ያስቀመጥከው። አንድ ሰው ወርቅ የድሮ እንግዲህ ባንክ ማስቀመጫ ምናምን ቦታ የለምና
ልጆቹም ሚስቱም እንዳያዩበት ብሎ ወርቅ ነው እና ወጣ ብሎ በረሃ ላይ ቆፍሮ ምን ብሎ ደብቆ ምልክት አድርጎበት ተመለሰ። ከቆይታ በኋላ ሲሄድ ጠፋ ቦታው። የራሱ ጉዳይ ብሎ እንዳይተው ወርቅ ነው ጨነቀው። ሼክ እንግዲህ ወደ አሊሞች ነው የሚመጣው። ሼክ አቡ ሐኒፋ ዘንዳ መጣ። አቡ ሐኒፋ ዘንዳ መጣና እንደው ወርቅ እንደዚህ ትናርጌ ቀብሬ ቦታው ጠፋኝ፣ ምልክት አርገህበታል? አረጋለሁ፣ አታስታውስ? ምንም ነገር ላስታውስ አልቻልኩ። እሺ እመክርሃለሁ፣ ያንን ነገር አርገህ ና አለው። እሺ ውዱ አድርገህ ሁለት ረካ ምንም ነገር ልብህ ላይ ውል ሳይል ትኩረትህን አላህ አድርገህ ብቻ ሰላት ግባና ሁለት ረካ አስገዳለሁ። ከዛ በኋላ ናና ጠይቀኛለሁ፣ የት እንደተቀበረ እኔ ነግራለሁ። እኔ ያላዩት ሼክ ነግራለሁ። አላሁ አክበር ብሎ እንግዲህ ሰብሰብ ባረጋ ሐሳቡን ሰብሰብ አድርጎ አላህን ፊቱ አድርጎ በኾሹ ሲሰግድ፣ አሃ ይሄ ሰው የሰላቱ ከፍ ሊልለት ነው። ኢብሊስ የወርቋን ቦታ አስታወሰው። ሰላቱን እኮ አልጨረሰም፣ ጥሎ መለስበታል ብሎ ኢብሊስም ማገኘ የሚፈልገው እሱም ማገኘ ከሳሪ ነው። ይሄን ወርቅ ፈላጊ ነው፣ ኢብሊስም ሰላቱን ማበላሸት ነው የሚፈልገው። ሁለቱም የሚፈልጉትን አገኙ። እንደ ሙእሚን ግን ሰላቱን ነው ማግኘት የነበረ። ከዛ ከንዝ ተበልጣለች ሰላት። ረካዓታን ልፈጅር አሉ ነቢዩ ዓለይሂ ሰላቱ ወሰላም። የፈጅር በፊት የምንሰግዳት ሱና ሰላት፣ ሱናዋ ፈርዶ አይደለችም። ሱናዋ ኸይሩ ሚነ ዱንያ ወማ ፊሃ፣ ከዱንያና ዱንያ ውስጥ ካሉ ግሳንግሶች የበለጠች ነች። ሁለት ረካ አንድ ጊዜ የምንሰግዳት፣ ስንት ጊዜ ሰግደናል እናውቆ? አላህ ዘንዳ እኮ በጣም ብዙ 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 ነገር አለን። አላህ ይቀበለን እንጂ በዛ መንፈስ ነው ማየት ያለብን። ሀብታሞች ነን እኮ አልሐምዱሊላህ። ጀነትን በዛ አይነት ሁኔታ ካልሆነ በስተቀር እንዲህ ካላባዛልን አትሞላማ። ትልቅ ዓለም ነው፣ በጣም ትልቅ ዓለም ነው። አላሁ አክበር። ታዲያ እነዚህን አራቶቹን ደግሞ ደረጃቸውንም ደግሞ በተለያዩ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ገልጸውልናል። ሱብሓነላህ ወላ የድሩኩ በአየሁማ በዳእት አሉ። ዚክር ስታረግ በየትኛውም ብትጀምር አይጎዳህም። ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር በቀደም ተከተል አስቀምጧል ነቢዩ ዓለይሂ ሰላቱ ወሰላም። አንተ ግን አላሁ አክበር፣ ላኢላሃ ኢለላህ፣ አልሐምዱሊላህ፣ ሱብሓነላህ ብለን ከኋላ ወደፊት ብትመጣ ችግር የለውም አሉ። እነዚህ አራት ነገሮች ግን አራት ቃላቶች አላህ ዘንዳ ተወዳጅ ናቸው። ሱብሓነላህ ተምለኡል ሚዛን አሉ። አሁን ቅድም ያወራናት ሚዛን ሱብሓነላህ ሚዛኗን ሙልት ነው የምታደርገው። ሱብሓነላሂ ወልሐምዱሊላህ ሁለቱ አንድ ላይ ደግሞ ስታረጋቸው ተምላአኒ ማበይነ ሰማዋት ወልአርድ፣ በሰማያት መካከልና በምድር መካከል ያለውን ትሞላለች። ወማ አድራከ ሰማዋት፣ ሰማያት ምን እንደሆኑ ምን አሳውቀ? በጣም እጅግ ግዙፍ የሆኑ ዓለማት ናቸው። ሱብሓነላሂ ወልሐምዱሊላህ አንድ ጊዜ ያልክ እንደሆነ ይህንን ክፍተት የሚሞላ ነው። ቀላል አይደለም። ይህንን አጅር አገኛለሁ ብለህ አንድ ጊዜ ካልክ አላህ እንደንያ ይሰጣል። እንደንያ ሱብሓነላሂ ወልሐምዱሊላህ። ላኢላሃ ኢለላህ ኸይር አፍደሉ ዚክሪ፣ አፍደሉ ዚክሪ ላኢላሃ ኢለላህ። ዚክር ጥሩ ነው አይደለም የተባለው? የዚክሮች ደግሞ የተሻለው ላኢላሃ ኢለላህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዚክሮች የተሻለው ላኢላሃ ኢለላህ ነው። እንደዚሁም አሉ
አንድ ሰው አላሁ አክበር ባለ ቁጥር ይበሰራል። በጀነት ነው እንዴ ተባሉ ነብዩ አለይሂ ሰላም። አዎ በጀነት ነው የሚበሰረው። አላሁ አክበር ስትባል ጀነት ላንተ ይሁን ተብሎ ይበሰራል ማለት ነው። አላህ ነገር አይደለም። ስለዚህ የዚክር አይነቶች ብዙ ናቸው። እነዚህን ሁላ ማለት ነው ሱብሃንአላህ አልሐምዱሊላህ ላ ኢላሃ ኢላላህ አላሁ አክበር ላ ሐውላ ወላ ቁወተ ኢላ ቢላህ ቁርአን መቅራት ዚክር በጣም ብዙ ነው። ስለዚህ ስንሄድም ስንቀመጥም ስንጋደምም በልባችንም ሁሉ ጊዜ ይሄን አላህን የማስተዋወስ ልምድ ሊኖረን ይገባል። ለዛም ደግሞ አላህን እገዛልን ጠይቅ ይገባል። ይሄን ያደረግነው እንደሆነ በዱንያም ስኬት በአኺራም ስኬት እናገኛለን። አላህ ሱብሃነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈስም ያድርገን። وجزاكم الله خيرا والسلام عليكم ورحمة الله وبركاته تسكزيا فنكتش مللم يمتاو بمتا كبكو على ماي